ያካቢ መብት ስንል ምን ማለታችን ነው? ትራት ላይ ይውቅና የተሰጠባቸው ጥቅሞች ናቸው። በንጹህ በጤናማ እና ዘላቂነቱ በተረጋገጠ አካባቢ የመኖር የዜጎች መብት ነው። አካባቢ መብትና ሰብአዊ መብት በምን ይተሳሰራሉ? አንደኛውን እየጎዳን ከአንደኛው ጥቅም ልናገኝ የምንችልበት ሁኔታዎች የሉም? ህብረተሰቡስ ምን ያህል ግንዛቤ አለው? ብዙ ክፍተቶች አሉ። አንደኛ አስፈጻሚ ተቋሙ ላይም ራሱ ችግር አለ። አንዳንድ ሸልፍ ላይ ሁሉ የተቀመጡ የሚወስዱበት ሁኔታዎች አሉ። ለምን እነዚህ ህጎች መሬት ላይ ወርደው የታለመለትን አላማ ከመሳካት ረገድ በጣም በርካታ ችግሮች አሉ።